አርዕስተ ዜና። የተጀመረው ህግ የማስከበር ስራ ውስጣዊና ውጫዊ ተጽዕኖ የለውም ሲሉ ርዕሰ መስተዳድሩ ዶክተር ይልቃል ከፋለ ተናገሩ። ፍርድ ቤቱ የብርጋዴር ጀነራል ተፈራ ማሞን የዋስትና ጥያቄ ውድቅ አደረገ። በኦሮሚያ ክልል በሸኔ ቁጥጥር ስር የዋለ አካባቢ የለም ሲል የክልሉ መንግስት አስተባበለ። ሰላም ጤና ይስጥልኝ። እንደምን አምሽታችኋል? ውድና የተከበራችሁ የአባይ ቴሌቪዥን ተከታታዮቻችን፣ የዕለተ ሰኞ ግንቦት 22 2014 አውደ ዜናችን አበይት ነጥቦችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን በርካታ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። የተጀመረው ህግ የማስከበር ስራ ውስጣዊና ውጫዊ ተጽዕኖ የለውም ሲሉ ርዕሰ መስተዳደሩ ዶክተር ይልቃል ከፋለ ተናገሩ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በክልሉ የተጀመረው የህግ ማስከበር ስራ ምንም አይነት ውጫዊም ሆነ ውስጣዊ ጫናና ሴራ የሌለው ነው ሲሉ ተናግረዋል። ርዕሰ መስተዳደሩ አክለውም የህግ ማስከበሩ ዋና ዓላማ የህዝብን ሰላምና ደህንነት በዘላቂነት ለማረጋገጥ ያለመ ነው ሲሉ ገልጸዋል። ካሰኝርካ ዝርዝሩን ያቀርበዋል። የአማራ ክልል መንግስት ከሳምንታት በፊት በክልሉ የተለያዩ አካባቢዎች የህግ ማስከበር ያለውን ዘመቻ ከጀመረ ወዲህ በርካታ ጋዜጠኞች፣ የፖለቲካ ፓርቲ አባላትና አመራሮችን እንዲሁም በሺዎች የሚቆጠሩ በጦርነቱ የተሳተፉና በኋላ ላይ ደግሞ ክልሉ ራሱ በፋኖ ስም የሚንቀሳቀሱ ያላቸውን የታጠቁ አካላት ላይ የእስር እርምጃ እየወሰደ እንደሚገኝ ገልጿል። የክልሉ መንግስት እያካሄደ ያለው የህግ ማስከበር ዘመቻ መሆኑንና ይህም በክልሉ እየተስተዋሉ ላሉ ችግሮች መፍትሄ ያመጣል፣ የህዝብን ጥያቄ ለመመለስም ታስቦ እየተሰራ ነው ሲል መግለጹ የሚታወስ ነው። የአማራ ክልል ግብርና ቢሮ ከክልልና ከዞን የስራ ኃላፊዎች ጋር ውይይት ባካሄደበት ወቅት ርዕሰ መስተዳድሩ ዶክተር ይልቃል ከፋለ እንደተናገሩት በአማራ ክልል የተጀመረው የህግ ማስከበር ስራ ምንም አይነት ውጫዊና ውስጣዊ ጫና የሌለውና ዋነኛ ግቡም የህዝብን ሰላምና ደህንነት ማስከበር ነው ሲሉ ገልጸዋል። ሰላም የሁሉም መሰረት ነው ያሉት ርዕሰ መስተዳድሩ ዶክተር ይልቃል ከፋለ ያለ ሰላም ኢኮኖሚያዊ ልማቶችንና መንግስታዊ አገልግሎቶችን በተሟላ ሁኔታ ማከናወን እንደማይቻል ተናግረዋል። ርዕሰ መስተዳድሩ አክለውም ሰላም ከሌለ ዜጎች የኢኮኖሚ ፍላጎታቸውን በአቅማቸው ልክ ተረባርበውና ተቀናጅተው መስራትም ሆነ ማሟላት አይችሉም በማለት ህገወጥነትንና ስርዓት አልበኝነትን መቆጣጠር ከተቻለ የልማት ጥያቄዎችን ደረጃ በደረጃ ማከናወን እንደሚቻልም አስገንዝበዋል። አክለውም በክልሉ የተጀመረው የህግ ማስከበር ስራ ሰላምና ደህንነትን በዘላቂነት ከማረጋገጥ ውጭ የተለየ ሴራ እንደሌለው ተናግረው ሁሉም ይህን ተገንዝቦ ጥረቱን ከመንግስት የጸጥታ መዋቅር ጎን ሆኖ እንዲደግፍ ሲሉ አሳስበዋል። በአማራ ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊ የሆኑት አቶ ግርማ የሽጥላ በበኩላቸው ለሁሉም ነገር አስተማማኝ ሰላም ደህንነትና ህግ የተከበረበት ስርዓት ማስፈን በእጅጉ ያስፈልጋል ያሉ ሲሆን ውስጣዊ አንድነትን ከመቼውም ጊዜ የበለጠ ማጠናከርና በዋናነት ውጫዊ ጠላታችን ላይ ማተኮር ይገባናል ሲሉ ማስገንዘባቸውም ተገልጿል። ክልሉ ከሳምንታት በፊት ከ4552 በላይ ተጠርጣሪዎችን በቁጥጥር ስር መዋሉን ገልጾ የነበረ ሲሆን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮን ጨምሮ የተለያዩ ተቋማትና የፖለቲካ ፓርቲዎች የመብት ጥሰት እየተፈጸመ ነው የሚሉ ቅሬታዎችን እያቀረቡ ይገኛሉ። በተለይም ዓለም አቀፉ የጋዜጠኞች መብት ተሟጋቹ ሲፒጄ በተደጋጋሚ ባወጣው መግለጫውም በኢትዮጵያ የጋዜጠኞችና የሚዲያ ባለሙያዎች እስርና እንግልት አሳሳቢ ደረጃ ላይ መድረሱን በመግለጽ ድርጊቱ የሀገሪቱን የፕረስ ነጻነት አደጋ ላይ የጣለ ነው ሲል ገልጿል። በመሆኑም መንግስት የታሰሩ ጋዜጠኞችን በአፋጣኝና ያለምንም ቅድመ ሁኔታ እንዲለቅ ሲል መጠየቁ አይዘነጋም። ይህ በእንዲህ እንዳለ በአማራ ክልል የሰሜን ሸዋ ዞን አስተዳደር በዞኑ የጸጥታ ስጋት ያለባቸውን አካባቢዎች ከክልልና ከፌዴራል መንግስት ጋር በመጣመር ችግሩን ለመቅረፍ እየሰራ መሆኑን ገልጿል። በዞኑ የተለያዩ ጊዜያት የጸጥታ ችግሮች ሲስተዋሉ ቆይተዋል ያለው ዞኑ በዚህ የክረምት ወቅት ታዲያ በእነዚህ አካባቢዎች የሚኖሩ አርሶ አደሮች የእርሻ ስራ እንዲያከናውኑ እየተደረገ እንደሚገኝ የዞኑ ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ መናገራቸውን አሚኮ ዘግቧል። ፍርድ ቤቱ የብርጋዴር ጀነራል ተፈራ ማሞን የዋስትና ጥያቄ ውድቅ አደረገ። ህገ መንግስቱን በኃይል ለመናድ ሀሰተኛ መረጃዎችን በማህበራዊ ሚዲያ አሰራጭተዋል በሚል ተጠርጥረው በቁጥጥር ስር የዋሉት ብርጋዴር ጀነራል ተፈራ ማሞ የዋስትና ጥያቄ ውድቅ መደረጉ ተገልጿል። በሌላ የችሎት ዜና በጸጥታ ኃይሎች የተያዘችው ጋዜጠኛ መዓዛ መሐመድ በዛሬው ዕለት ፍርድ ቤት የቀረበች ሲሆን በችሎቱም ፖሊስ በጋዜጠኛዋ ላይ ሁከትና ብጥብጥ ማስነሳት የሚል ክስ አቅርቦ 7 የምርመራ ቀናት ተፈቅዶ ተፈቅዶለታል። እንዲሁም ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥሮ ለእስር የተዳረገው ጋዜጠኛ ተመስገን ደሳለኝ ያቀረበው የዋስትና ጥያቄ ውድቅ ተደርጎ የ10 ቀናት የምርመራ ጊዜ ተፈቅዷል። ፍቅር ተከበደ ተከታዩን ዘገባ ታደርሰናለች።
በአዲስ አበባ በደህንነት ሰዎች ተይዘው አሁን በባህር ዳር በእስር ላይ የሚገኙትና ህገ መንግስቱን በኃይል ለመናድና ሐሰተኛ መረጃዎችን በማህበራዊ ሚዲያ አሰራጭተዋል በሚል የተጠረጠሩት የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ በዛሬው ዕለት ፍርድ ቤት ቀርበዋል። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ዛሬ በዋለው ችሎት የብርጋዴር ጀነራል ተፈራ ማሞን ጉዳይ ያየ ሲሆን ፖሊስ ምርመራዬን ባለመጨረሴና ከባንክ ከብሔራዊ መረጃና ደህንነት ከኢንሳና ከሌሎችም ተቋማት የምሰበስባቸው መረጃዎች ስላሉ የ14 ቀናት ተጨማሪ የምርመራ ጊዜ ይሰጠኝ ሲል ጠይቋል። የተከሳሽ ጠበቃ በበኩላቸው አስፈላጊ ናቸው የተባሉ መረጃዎች የሚሰበሰብባቸው ተቋማት የመንግስት ስለሆኑ ያን ያህል ጊዜ የሚወስዱ ባለመሆናቸው ተከሳሽ በውጪ ሆነው እንዲከራከሩ በዋስትና እንዲለቀቁ ጠይቀዋል። ፖሊስ የጠበቃውን በዋስትና ይለቀቁልኝ ክርክር የተቃወመ ሲሆን ተከሳሹ ከእስር ቢለቀቁ የተለያዩ ማስረጃዎችን ያጠፉብኛል በማለት በእስር እንዲቆዩና የጠየቀው የምርመራ ጊዜ እንዲፈቀድለት ጠይቋል። ፍርድ ቤቱ የግራ ቀኙን ክርክር ካደመጠ በኋላ ፖሊስ ከጠየቀው 14 ቀን ውስጥ 10 የምርመራ ቀን በመፍቀድ ለሰኔ 2 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ከአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት የተገኘው መረጃ ያመለክታል። በሌላ የችሎት ዜና ባሳለፍነው ቅዳሜ በጸጥታ ኃይሎች የተያዘችው ጋዜጠኛ መዓዛ መሐመድ በዛሬው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርባለች። ፖሊስ በጋዜጠኛ መዓዛ መሐመድ ላይ ሁከትና ብጥብጥ ማስነሳት የሚል ክስ ያቀረበባት ሲሆን በጉዳዩ ላይም መረጃ ለማሰባሰብ 14 የምርመራ ቀን እንዲፈቀድለት ፍርድ ቤቱን ጠይቋል። የጋዜጠኛዋ ጠበቆች በበኩላቸው ጋዜጠኛዋ ሰራች የሚባለው ወንጀል ተፈጽሞ ቢሆን እንኳን ጉዳዩ ሊታይ የሚገባው በመገናኛ ብዙሃን አዋጅ ነው፣ በእስር እንድትቆይ ህጉ አይፈቅድም ሲሉ ተከራክረዋል። አክለውም ጋዜጠኛዋ ከወራት በፊት ታስራ ማስረጃ ሊቀርብባት ባለመቻሉ ነጻ መደረጓን በማስታወስ አሁንም ሞጋሽ ጋዜጠኛ መሆኗ እንጂ የሰራችው ወንጀል የለም፣ ይህንን ፍርድ ቤቱ ሊመለከተው ይገባል ብለዋል። ፍርድ ቤቱም የግራ ቀኙን ክርክር ካደመጠ በኋላ ፖሊስ ከጠየቀው 14 የምርመራ ቀን ውስጥ 7 የምርመራ ቀናትን ፈቅዷል። በተመሳሳይ ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥሮ ለእስር የተዳረገው ጋዜጠኛ ተመስገን ደሳለኝ በዛሬው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቦ ነበር። ጋዜጠኛ ተመስገን ባሳለፍነው አርብ ፍርድ ቤት በቀረበበት ወቅት ጉዳዩ መታየት ያለበት በመገናኛ ብዙሃን አዋጅ መሰረት ነው በማለት ፍርድ ቤቱ መዝገቡን ዘግቶ የጋዜጠኛ ተመስገንን የዋስትና መብት እንዲያከብር የተጠርጣሪው ጠበቃ ሄኖክ አክሊሉ መከራከራቸውን ዘግበን ነበር። ፍርድ ቤቱ በዛሬው የችሎት ውሎ ምርመራው ጅምር በመሆኑ ጉዳዩ የሚታየው በአዋጁ ነው አይደለም የሚለውን አሁን መወሰን እንደማይቻል ጠቅሶ የቀረበውን የዋስትና ጥያቄ ውድቅ ማድረጉን ኢትዮጵያ ኢንሳይደር ዘግቧል። ፍርድ ቤቱ ካለፈው ሳምንት አርብ ግንቦት 19 ቀን 2014 ዓ.ም ጀምሮ የሚታሰብ የ10 ቀናት የምርመራ ጊዜ በመፍቀድ የፖሊስን የምርመራ ውጤት ለማድመጥ ለግንቦት 29 ቀጠሮ ሰጥቷል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የምሽት የአውደ ዜና መረጃችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሳለ ደርሰናል። ራሂላ ንሙትና ካሰኝር ጋር መረጃዎቹን አጠናቅረዋል። አብራችሁን ቆዩ። በመጪው የክረምት ወቅት ከባድ ዝናብ ስለሚኖር ከወዲሁ ጥንቃቄ እንዲደረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ። በመጪው የክረምት ወቅት ጎርፍና መሰል አደጋዎች ሊያስከትል የሚችል ከባድ ዝናብ ስለሚኖር የጎርፍ ተጋላጭ አካባቢዎች ከወዲሁ ጥንቃቄ እንዲያደርጉ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስበዋል። የኢንስቲትዩቱ የአየር ሁኔታና የአየር ጠባይ ትንበያ ባለሙያ ታምሩ ከበደ እንደገለጹት በቀጣዩ ክረምት ወቅት ከመደበኛው በላይ ዝናብ ሊኖር እንደሚችል ትንበያዎች እንደሚያመላክቱና በቀጣይ ሐምሌና ነሐሴ ከመደበኛ በላይ ዝናብ ሊኖር ይችላልም ብለዋል። ሰሞኑን ተከስቶ የነበረው ከፍተኛ የሙቀት መጠን የላሊኖ ተጽዕኖ ተፈጥሯዊና ሰው ሰራሽ ችግሮች ጋር ተያያዥ በመሆኑ ለጎርፍ አደጋ ስጋት እንደሚሆንም አብራርተዋል። በተለይ ለጎርፍ አደጋ ተጋላጭ በሆኑ በወንዞችና ተዳፋታማ አካባቢዎች የሚገኙ የህብረተሰብ ክፍሎች የተጠናከረ የጥንቃቄ እርምጃ ሊወስዱ እንደሚገባም ጠቁመዋል። በአገሪቱ የተከሰተው ላሊና የመኸርና በልግ ዝናብ ተጠቃሚ የሆኑት የቦረናና ባሌ፣ ሶማሌና ደቡባዊ የአገሪቱ ክፍሎች በቂ ዝናብ እንዲያገኙ ምክንያት መሆኑንም አስረድተዋል። የአደጋ ስጋት ስራ አመራር፣ የጤና ሚኒስቴር፣ የግብርናና ሌሎች መሰል የአገልግሎት ሰጪ ተቋማት ላሊኖ የሚፈጥረውን አደጋ ለመመከት ከወዲሁ አስፈላጊ ዝግጅት ማድረግ እንዳለባቸው ማሳሰባቸውን ኢዜአ ዘግቧል።
በኢትዮጵያ 4800 የኩላሊት እጥበት ያደረጉ ከሞት ጋር የሚታገሉ ህሙማን መኖራቸው ተገለጸ። በኢትዮጵያ ከ4000 በላይ የኩላሊት እጥበት ወይንም ዲያሊሲስ ያደረጉ ከሞት ጋር የሚታገሉ ህሙማን መኖራቸው የኩላሊት ህመምተኞች በጎ አድራጎት ድርጅት ገልጿል። የድርጅቱ ስራ አስኪያጅ አቶ ሰለሞን አሰፋ እንደተናገሩት በአሁኑ ሰዓት በኢትዮጵያ 4800 የኩላሊት እጥበት ወይንም ዲያሊሲስ ያደረጉ የሚኖሩ ሰዎች መኖራቸውንም አስታውቋል። የኩላሊት ህመም ኑሯቸው የዲያሊሲስ አገልግሎት የሚያገኙ እንዳሉ ሁሉ ዲያሊሲስ ማረጋግጧቸው ኩላሊታቸው ስራ አቁሟል ሲባሉ ወደ ጸበልና ወደ ተለያዩ አማራጮች የሚሄዱ በጣም በርካታ መሆናቸውም ተናግረዋል። ዋና ስራ አስኪያጁ የኩላሊት ህሙማንን ስቃይ ለማቃለል በመንግስት እየተሰሩ ያሉ የማስፋፊያ ስራዎች ትልቅ ሚና እንዳላቸውም ተናግረዋል። በዛሬው ዕለትም በዳግማዊ ምኒልክ ሪፈራል ሆስፒታል ተገንብቶ በጠቅላይ ሚኒስትር አብይ አህመድ የተመረቀው የኩላሊት እጥበት ማዕከል መንግስት ለጉዳዩ ትኩረት ለመስጠቱን የሚያመላክት ነው ሲሉ አክለዋል። አዲሱ የኩላሊት እጥበት ማዕከል ቀድሞ በሁሉም የመንግስት ሆስፒታሎች ይሰጥ የነበረውን አገልግሎት በአምስት እጥፍ እንደሚያሳድገውም ዋና ስራ አስኪያጁ ተናግረዋል። ከታሪፍ በላይ በሚያስከፍሉ ከ150 በላይ አሽከርካሪዎች ላይ በየቀኑ እርምጃ እየወሰደ መሆኑን ቢሮ አስታወቀም። ከተቀመጠው ታሪፍ በላይ በሚያስከፍሉና በተለያዩ ጥፋቶች በየቀኑ ከ150 እስከ 160 አሽከርካሪዎች ላይ እርምጃ እየወሰደ መሆኑን የአዲስ አበባ ትራንስፖርት ቢሮ አስታውቋል። በአዲስ አበባ ትራንስፖርት ቢሮ የትራንስፖርት ቁጥጥርና ክትትል ኢንስፔክሽን ዳይሬክተር አቶ ዮሴፍ ተስፋዬ በየቀኑ ብዛት ያላቸው የትራፊክ ደንብ የጣሱ አሽከርካሪዎች ከጥፋታቸው ለማስተማር ይቀጣሉ ብለዋል። ህጉን ከማስከበር አኳያ የምንሰራቸው ስራዎች አሉ ያሉት ዳይሬክተሩ ታክሲዎች መስመር ሲነሱ ታሪፍ አይጨምሩም፣ ነገር ግን መስመሩን አለፍ እንዳሉ ሰውና ታሪፍ እየጨመሩ ይሄዳሉ። ይህንን ችግር በተቻለ መጠን ለመፍታት ጥረት እያደረግን ነው ብለዋል። ህብረተሰቡ ጥፋት የፈጸመበትን አሽከርካሪ የታርጋ ቁጥሩን በመያዝ ይህ አሽከርካሪ ከዚህ ወደዚህ መስመር በሚጓዝበት ጊዜ እንዲህ አድርጎኛል ብሎ ስልክ በመደወል መክሰስ እንደሚችል ዳይሬክተሩ አብራርተዋል። ከታሪፍ ጭማሪ ጋር ተያይዞ መስመር አለመሸፈን፣ መስመር መቁረጥ፣ የዋጋ ዝርዝር በኪሎ ሜትርና የተሰጣቸውን ታፔላ አለመለጠፍ በአሁን ጊዜ የሚስተዋሉ ችግሮች መሆናቸውን ኃላፊው ጨምረው ተናግረዋል። በኢትዮጵያ ባንኮች ላይ በተደረገ የማጭበርበር ወንጀል ከ1.8 ቢሊዮን ብር በላይ መመዝበሩ ተገለጸ። በኢትዮጵያ የሚገኙ ባንኮችን ባነጣጠረ የማጭበርበር ወንጀል ከ1.896 ቢሊዮን ብር በላይ መመዝበሩን በፍትህ ሚኒስቴር የተደረገ ጥናት አመላክቷል። ከ2009 ዓ.ም ጀምሮ በተካሄደው በዚህ ጥናት ከ370 ቢሊዮን ብር በላይ በባንኮች ላይ ማጭበርበር ተሞክሮ እንደነበረም ተመላክቷል። ጥናቱን ተከትሎ የፍትህ ሚኒስትር የኢትዮጵያ ብሔራዊ ባንኮች ግዢ ዶክተር ይናገር ደሴና የተለያዩ ባንኮች ፕሬዝዳንቶች፣ ኢትዮ ቴሌኮምና ሌሎች ባለድርሻ አካላት ጋር ውይይት ተደርጓል። ጥናቱ በባንኮች ላይ የሚፈጸሙ የማጭበርበር ወንጀሎች መንስያቸውንና የአፈጻጸም ዘዴያቸውን በመለየት የመፍትሄ ሀሳቦችን ለማቅረብ በፍትህ ሚኒስቴር እየተደረገ መሆኑ ተገልጿል። በአዲስ አበባ ተግባራዊ ይደረጋል የተባለው የህንፃዎች ቀለም ቅርሶችንና ቤት አምልኮዎችን እንደማይመለከት ተገለጸ። በአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን የማስታወቂያ ፈቃድ መጠቀሚያ ዳይሬክተር አቶ ሄኖክ ረጋሳ የህንፃዎች የውጭ ቀለማት ተገባበር ተግባራዊ የማይሆንባቸው የህንፃ ግንባታዎች እንዳሉ ተናግረዋል። በመዲናዋ በሚገነቡ የህንፃ ግንባታዎች ላይ የቀለም አጠቃቀም መመሪያው ተግባራዊ ከማይሆን ባቸው ህንፃዎች መካከል ታሪካዊ የሆኑና በቅርስነት የተመዘገቡ ህንፃዎች በዋነኝነት ይጠቀሳሉም ነው ያሉት። እንደዚሁም በእምነት ተቋማት ለማምለኪያነት አገልግሎት ብቻ እንዲውሉ በሚገነቡ ግንባታዎች በተጨማሪም ዓለም አቀፍ የቀለም ስታንዳርድ ያላቸው ማዕከላት ግንባታዎች ዋና ዋናዎቹ ናቸው ብለዋል። የከተማ አስተዳደሩ ባዘጋጀው የህንፃ ቀለማት ተገባበር መመሪያ ላይ የህንፃ ዲዛይን ባለሙያዎችና አርክቴክቶች ሀሳባቸውን የገለጹ ሲሆን መመሪያው አስፈላጊ እንደሆነ ተናግረው በአተገባበሩ ላይ ጥርጣሬ እንዳላቸውም ተናግረዋል። ለሪል ስቴቶችና ለአፓርትመንቶች ራሱን የቻለ አንድ ስታንዳርድ የህንፃ የውጭ ገጽታ ቀለም እንዲሁም በተናጠል ለተሰሩ ቤቶች አንድ ወጥ ስታንዳርድ የህንፃ ግንባታ ቀለም በማቅረብ ማጽደቅ ይኖርባቸዋልም ተብሏል። የጸደቀው ስታንዳርድ ቀለምም በሁሉም የሪል ስቴት ሳይቶች ላይ ተፈጻሚ እንደሚሆን መናገራቸውን የተለያዩ መገናኛ ብዙሃን ዘግበዋል።
በኦሮሚያ ክልል በሸኔ ቁጥጥር ስር የዋለ አካባቢ የለም ሲል የክልሉ መንግስት አስተባበለ። የኦሮሚያ ክልል አስተዳደር የጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ የሸኔ ቡድን በክልሉ የተለያዩ አካባቢዎች ሾልኮ በመግባት ንጹሐንን ከመግደል ውጪ የተቆጣጠረው አካባቢ የለም ብለዋል። በተለይም ቡድኑ የተለያዩ አካባቢዎችን ሙሉ ለሙሉ እንደተቆጣጠረ ተደርጎ የሚሰራጨው መረጃ ትክክለኛ አይደለም ሲሉም ኃላፊው ሞግተዋል። ሰላማዊት ወንደሰን ተጨማሪ አላት። በኦሮሚያ ክልል በስፋት የሚንቀሳቀሰው ታጣቂ ሸኔ ቡድን በክልሉ የተለያዩ አካባቢዎች ንጹሃን ዜጎችን መግደል፣ ጥቃትን መሰንዘር ጨምሮ ከቂም ማፈናቀል ድርጊትን መፈጸም ላይ መሆኑ ይታወቃል። ከዚህ ባለፈም ቡድኑ በክልሉ የተለያዩ አካባቢዎችን ተቆጣጥሮ እንደሚገኝ የወረዳና ዞን አመራሮችን ጨምሮ የአካባቢው ነዋሪዎች ይገልጻሉ። ላብነትም የጉጂ ዞን የመንግስት ኮሚኒኬሽን ኃላፊ አቶ ዮሐንስ አልኮ የኦነግ ሸኔ ታጣቂዎች በዞኑ 7 ወረዳዎችን እንደተቆጣጠሩ መግለጻቸውን ሪፖርተር ዘግቦ ነበር። የክልሉ መንግስት ደግሞ በተለያዩ ዞኖች ባካሄደው ዘመቻ በታጣቂ ቡድኑ አባላት ላይ የድሮን ጥቃትን ጨምሮ የተለያዩ እርምጃዎችን መውሰዱን ሲገልጽ ይደመጣል። ይህ በእንዲህ እንዳለ ታዲያ የክልሉ ጸጥታ ቢሮ በኦሮሚያ ክልል በፊትም ሆነ በአሁኑ ወቅት በሸኔ ቁጥጥር ስር የዋለው ወረዳም ሆነ ቀበሌ የለም ሲል ገልጿል። የክልሉ አስተዳደርና የጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ የሸኔ ቡድን በኦሮሚያ ክልል የተቆጣጠራቸው ቦታዎች እንዳሉ ቢነገርም ቡድኑ ከበፊትም ጀምሮ እስካሁን ድረስ የተቆጣጠረው ወረዳ፣ ቀበሌ አለምንም መንደር የለም በማለት አስተባብለዋል። በታጣቂ ቡድኑ ሳቢያ ህዝቡ ሰላማዊ እንቅስቃሴ ማድረግ ተስኖት እንደነበር ያስታወሱት ኮሎኔል አበበ በአሁኑ ወቅት በብዙ ቦታዎች ላይ ስርዓት እንዲከበር መደረጉንም ገልጸዋል። አያይዘውም ቡድኑ የሃይማኖት ተቋማትን ጨምሮ ትምህርት ቤቶችንና የመንግስት አገልግሎት ሰጪ ተቋማትን ያወደመ፣ ከግድያ ባለፈ ሰዎችን ከነነፍሳቸው ያቃጠለና በርካታ አረመኔያዊ ድርጊቶች የፈጸመ መሆኑን ተናግረዋል። ከዚህ ቀደም በቡድኑ ላይ እርምጃ ሲወሰድ የነበረ ቢሆንም ህወሓት ወረራ በፈጸመበት ጊዜ ሁሉም ትኩረቱ ሀገርን ከቡድኑ ጥቃት ለመከላከል በሆነበት ጊዜ የሸኔ ቡድን ማንሰራራቱን ገልጸው በሀገር ሽማግሌ ጭምር ወደ ሰላማዊ የትግል እንቅስቃሴ እንዲመለስ ቢጠየቅም አሻፈረኝ በማለት ከህወሓት ጋር አብሮ በማበር አንድ ላይ ሲሰራ መቆየቱን ተናግረዋል። በዚህም ምክንያት መንግስት ባደረገው ሰላም የማስጠበቅና ህግር የማስከበር ስራ በቡድኑ ላይ እርምጃ መወሰዱንና በዚህም ለበርካታ ጊዜ እጅ የሰጡና የመደምሰስ እርምጃ የተወሰደባቸው የቡድኑ አባላት መኖራቸውን ገልጸዋል። ተታለው ከሸኔ ቡድን ጋር የተቀላቀሉም በተለያየ ጊዜ እጃቸውን ለመንግስት በመስጠት ከጥፋታቸው መታረም እንደቻሉም አስታውቀዋል። በቡድኑ ላይ የተወሰደ ያለው እርምጃን ንጹሐንን በማይጎዳ መልኩ መሆኑን የተናገሩት ኮሎኔል አበበ የሽብር ቡድኑን እስከ መጨረሻው ለማጥፋት ሁሉም ባለድርሻ አካላት ትብብር ሊያደርግ እንደሚገባም አሳስበዋል። መንግስት የህግ የበላይነትን ለማረጋገጥ በቡድኑ ላይ የወሰደ ያለው ዘመቻ እየተሳካ ሆኗል። በአሁኑ ወቅትም በሁሉም የክልሉ አካባቢዎች አንጻራዊ ሰላም ሰፍኗል ሲሉ መናገራቸውንም የኢትዮጵያ ፕሬስ ድርጅት ዘግቧል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ። ኢንጂነር ታከለ ኡማ በኢትዮጵያ የማዕድን ኢንቨስትመንት ዙሪያ ከቱርክ ባለሀብቶች ጋር ለመወያየት ኢስታንቡል ገቡ። የማዕድን ሚኒስትር ኢንጂነር ታከለ ኡማ የቱርክ ኩባንያዎች በኢትዮጵያ የማዕድን ዘርፍ ኢንቨስትመንት በሚያደርጉበት ሁኔታ ላይ ውይይት ለማድረግ ኢስታንቡል መግባታቸውን አሳውቀዋል። የማዕድን ሚኒስትሩ ወደዛው ያቀኑት በቱርክ ሪፐብሊክ የንግድ ሚኒስትር መህመት ሙሽ ግብዣ መሰረት መሆኑን በትዊተር ገጻቸው ላይ አሳውቀዋል። ኢንጂነር ታከለ ኢስታንቡል ሲደርሱ በቱርክ የኢትዮጵያ ባለሙሉ ስልጣን አምባሳደርና ልዩ መልእክተኛ አደም መሐመድ አቀባበል አድርገውላቸዋል። ከወራት በፊት የቱርክ ባለሀብቶች በተመረጡ የማዕድን ሀብቶች ላይ በሰፊው እንዲሳተፉ በጋራ ለመስራት መግባባት ላይ መደረሱን የማዕድን ሚኒስቴር ማሳወቁ ይታወሳል። በሱዳን ተጥሎ የነበረው የአስቸኳይ ጊዜ አዋጅ መነሳቱ ተገለጸ። ስልጣን የተቆጣጠረው የሱዳን ጦርም የሲቪል አስተዳደሩን ከስልጣን በማገድ የራሱን ወታደራዊ መንግስት ማቋቋሙን ተከትሎ የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። ሱዳናውያንም የሀገሪቱ ጦር ስልጣን ለሲቪል አስተዳደር እስኪያስረክብ ሀገር አቀፍ ተቃውሞዎችን ሲያካሂዱ ቆይተዋል። ሱዳናውያን አሁንም ተቃውሟቸውን በተለያዩ መንገዶች የቀጠሉ ሲሆን በጄኔራል አልቡርሃን የሚመራው
የሱዳን ወታደራዊ መንግስትም ጥሎት የነበረውን ያስቸኳይ ጊዜ አዋጅ ከስድስት ወራት በኋላ ማንሳቱን ገልጿል። ወታደራዊ የሽግግር ጊዜ አስተዳደሩ እንዳስታወቀው የአስቸኳይ ጊዜ አዋጁን ያነሳው በሀገሪቱ ለተጀመረው ብሔራዊ ውይይት መደላድል ለመፍጠር በማሰብ ነውም ብሏል። ሱዳናውያን በሀገሪቱ ወታደራዊ መንግስት ላይ ተቃውሟቸውን የቀጠሉ ሲሆን የሱዳን የጸጥታ ኃይሎች እስካሁን ከመቶ በላይ ተቃዋሚ ዜጎችን ተኩሰው ገድለዋልም ተብሏል። በብራዚል ከባድ ዝናብ ባስከተለው አደጋ ሳቢያ በትንሹ 79 ሰዎች መሞታቸው ተገለጸ። በሰሜናዊ ብራዚል ፔርናምቡኮ ግዛት በተከታታይ ቀናት በጣለው ከባድ ዝናብ ሳቢያ የጎርፍና የመሬት መንሸራተት አደጋ አጋጥሟል። ይህንኑ ተከትሎ የሀገሪቱ ጦር ተጎጂዎችን ለመርዳትና የተረፉትን ካናዳ ውስጥ ለማውጣት በአካባቢው ተሰማርቷል። በተጨማሪም በአላጎስ ግዛትም የአንድ ሰው ህይወት የጠፋ ሲሆን በርካታ ዜጎችም የት እንዳሉ ማወቅ እንዳልተቻለ ተገልጿል። እንደ ፍራንስ 24 ዘገባ ከሆነ 79 ሰዎች በአደጋው ሳቢያ ህይወታቸው ያለፈ ሲሆን የግዛቲቱ ነዋሪዎችና የሀገሪቱ ጦር በጋራ በህይወት ያሉ ሰዎችንና አስክሬኖችን የማፈላለግ ስራዎችን እየሰሩ ይገኛሉ ተብሏል። አደጋው በአየር ንብረት መለዋወጥ ምክንያት የተከሰተና በብራዚል ከደረሱ አደጋዎች መካከል ከአስከፊዎች መካከል የተመደበ ነውም ተብሎለታል። ቁጥራቸውን ለመግለጽ የሚቸገሩ በርካታ ሰዎች የደረሱበትን አላውቅም ያለው የሀገሪቱ የአደጋ ጊዜ ማስተባበሪያ መስሪያ ቤት ከ4000 ያላነሱ ቤቶች ሙሉ በሙሉ በጎርፉ መወሰዳቸውን አስታውቋል። ሳውዲ አረቢያ እስከ 2030 100 ሚሊዮን ጎብኚዎችን ለመሳብ እየሰራች እንደሆነ ገለጸች። በቀጣዮቹ 10 ዓመታት ማለትም እንደ ጎርጎሮሳውያን አቆጣጠር እስከ 2030 100 ሚሊዮን ጎብኚዎችን ለመሳብ ውጥን መያዟን ሪያድ አስታውቃለች። ሪያድ እቅዷን ለማሳካት 1 ትሪሊዮን ዶላር መመደቧን ገልፍ ኢንሳይደር አስነብቧል። ለዚህም ተፈጥሯዊና ሰው ሰራሽ የቱሪስት መዳረሻዎችን በማልማት ጎብኚዎችን በከፍተኛ ቁጥር ለመሳብ ታስቦ እየሰራ ነው ተብሏል። የሳውዲ መንግስት ይህ ውሳኔ በተጠቀሱት ዓመታት ውስጥ 100 ሚሊዮን ጎብኚዎችን ለመሳብ እንደሚያስችልም አምኖበታል። ሳውዲ አረቢያ በኮቪድ-19 ወረርሽኝ ወቅት በተደረጉ የጉዞ ገደቦች በቱሪዝም ዘርፉ የተሰማሩ ባለሀብቶቿ ተጎድተዋል። የዓለም ኢኮኖሚ ማገገም በቱሪዝም ዘርፍ ማገገም ላይ የተመሰረተ እንደሆነ የሳውዲ መንግስት ያምናል። የቱሪዝም ሴክተሩ በሚቀጥሉ 3 ዓመታት ውስጥ ለ260,000 ዜጎች የስራ ዕድል የሚፈጥር እንደሆነ የተገለጸ ሲሆን በ2030 ደግሞ ለ1 ሚሊዮን ዜጎች የስራ ዕድል እንደሚፈጥርም ተመላክቷል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።